subscribe, любовь тебе. ዘገጆናል አሁን ያ ዘገጆናል አለው ነው ያ አይዋ ዘገጆናል ማርሃባሽ እኔ ምሮን ተከተለተላለች እሺ አሽሃዱ አላ ኢላሃ ኢላላህ ወአሽሃዱ አና ሙሐመደን አና ሙሐመደን አብዱላሂ ወረሱሉሁ ወአሽሃዱ አና ኢሳ ابن مريم عبد الله ورسوله ما شاء الله باچرو ይሄ ነው የሻሃዳ ቃል ማለት ነው አሁን አንተ ወደ እስልምና ገብተሃል ያልከውን የአረብኛውን ቃል ኢንሻአላህ በአማርኛ ነግራሃለሁ ማለት ነው በደንብ ተፈታተል አሽሃዱ አን ላ ኢላሃ ኢላላህ ማለት ካንድ አላህ ወስተቀር በሐቅ የሚገዛ አምላክ የለኝም ነው ባጭሩ ማለት ነው በዚህ ዱንያ ላይ ብዙ አምላኮች አሉ የተፈጠሩ ያልፈጠሩ የተገኙ ያላስገኙ የሚበሉ የሚጠጡ የማያበሉ የማያጠጡ የሆኑ የተለያዩ አማልክቶች አሉ ሀያል አምላካችን አላህ Subhanahu Wa Ta'ala ደግሞ የአማልክቶች ሁሉ አምላክ ነው ስለዚህ ካንድ አላህ ወስተቀር በሐቅ የሚገዛ አምላክ የለኝም በማለት መስክራል ማለት ነው واشهد ان محمدا عبد الله ورسوله ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያላ አመለክተኛና ባሪያ መሆናቸውንም እመስክራለሁ ነው ያልከው መስክራል ማለት ነው ወአሽሃዱ አሁን እመስክራለሁ አን ኢሳ ኢየሱስ ዐለይሂ ሰላም ኢብኑ ማርያም የማርያም ልጅ አብዱላሂ ያላ ባሪያ ነው ወረሱሉሁ ያላ አመለክተኛ ነው ብለን እመስክርከው ማለት ነው ኢየሱስም ነብዩ መሐመድም ያላ አመለክተኞችና ያላ ባሮች ናቸው ኢየሱስ ለኛ ወንድማችን ነው ባጭሩ ማለት ነው ስለዚህ አሁን መሰከርከው ቃል ባጭሩ የኔን መስላል አላህ Subhanahu Wa Ta'ala በእስልምና ያጽናክ ኢየሱስ በባይብልም ደረጃ ራሱ ኢየሱስ ባሪያ ነው ነብይ ነው ማለት ነው ከዛ በዘለላ አንድም ቦታ ላይ እኔ አምላካችሁ ነኝ ብሎ አልተናገረም ከኦሪት ዘፍጥረት እስከ ራእይ ድረስ በባይብል ደረጃ እኔ አምላካችሁ ነኝ ብሎ የተናገረበት ቦታ የለም እናም ነብይ ነኝ ብሏል መልእክተኛ ነኝ ብሏል እኔን ጌታ ያለ መንግስተ ሰማያት አይገባም ብሏል ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በሰማያት ያለውን ያባተን ፍቃድ የሚያደርግ እንጂ ጌታው የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም ይላል ብዙዎቹ በዛን ቀን ጌታ ሆይ በስምህ ትምህርትን አልተናገርንም በስምህ አጋንንትን አላወጣንም በስምህ ብዙ ተአምራትን አላደረግንም ይሉኛል ኢየሱስ በዛን ሰዓት ከቶ አላውቃችሁም እናንተ አመጸኞች ከእኔ ራቁ ብዬ መሰከርባችኋለሁ ይላል በኢየሱስ ስም አጋንንትን የሚያወጡት አመጸኞች ይላል በኢየሱስ ስም ተአምራትን እናደርጋለን የሚሉትን አመጸኞች በማለት ኢየሱስ ይናገራል ስለዚህ በኢየሱስ አጋንንትን እናወጣለን ተአምራትን እንሰራለን የሚሉት ክርስቲያኖች ናቸው ኢየሱስ ክርስቲያኖች እንደናንተ አመጸኞች ይያላሉ ማለት ነው ኢየሱስን ጌታ ያምሉት ክርስቲያኖች ናቸው ሙስሊሞች ጌታ አይሉም አይሁዶች ጌታ አይሉም ሂንዶች ጌታ አይሉም እንደም ደሞ ጣዖት አምላኪዎች ጌታ አይሉም ሙሽሪኮች ጌታ አይሉም ጌታ ያምሉት ክርስቲያኖች ናቸው ጌታ ያምለኝ ሁሉ መንግስተ ሰማያትን አይገባም ብሎ ነው ኢየሱስ አስተማረው ባጭሩ ማለት ነው ምናልባት ቢዚካውን የተወሰነ ጥቅሶችን እኔ ቢዚነክ ወላ ይማቻል ስራ ላይ ነክ ወይስ ይማቻል እሺ መርሃባ ሌላኛው ደግሞ እኔ ካለን ስለ ነብይነቱ ኢየሱስ በደንብ አስተምሯል ነገር ግን የኢየሱስ ነብይነት በክርስቲያኖች ዘንድ ላይ ጠፍቷል በማርቆስ ወንጌል ምዕራፍ 6 ቁጥር 4 ተካብ ላይ መስለኛል ኢየሱስን አይሁዶች ይህ ጻራቢ እንደዚህ ያሉ ሌላ ስም እየሰጡት ኢየሱስ ነብይ በገዛ ዘመዶቹ በገዛ ቤቱም በቀር ሳይከበር አይቀርም ማለት ይችላል ስለዚህ በኢየሱስ ዘንድ ራሱ የኢየሱስ ነብይነት አልጠፋባቸው እሺ ተቋራጣ ለማንኛውም ቢቋራጥ ምን ችግር የለም ሻዳ ሲለያዘ ማለት ነው በኋላ አገኛለሁ እሱ ስለዚህ የኢየሱስ ነብይነት በኢየሱስ ዘንድ መሆነ በሐዋርያት ዘንድ በኢየሱስ ዘመን ላይ በነበሩ ሰዎች ዘንድ አልጠፋም ነገር ግን ይህ ነገር ከክርስቲያኖች ተሰውሯል ክርስቲያኖች ኪዶት ይሁን ወይስ ባይብል ላይ አናምንም ማለት ይሁን ወስ ባይብል እነሱ በሌላ እንደፈለጉት እየተረጉሙ ይሁን ኢየሱስ ነብይ ያለው እንደብቆ ኢየሱስን ነብይ ያለው ጣላት አድርጎ የሚያስቡበት አጋጣሚ አለ
ሀቢብ ኔትወርክ ነው መሰለኝ ይቅርታ ሰርኩ ማረግ ምን ፈይጣስ ነው ነው ኔትወርክ ሊሆን ይችላል ዋዲ ውስጥ ነው ቤታችን ነው ላንተ ይገጣል ሙሉ አው እንደዛ ነው ምን ችግር የለውም በቃ በኋላ መገናኘት እንችላለን ምን አልባት ኔትወርኩ ያልሰራ ከሆነ እደውልልሃል ራስ ምን ችግር የለውም አብሽር ችግር የለውም በቃ በርታ እንግዲህ ኢንሻአላህ የተሰኑ ነገሮች እንማራለን በዋስ የዋትስአፕ ቁጥሩን ለማስጣት ደውልልሃለሁ ከሊብሲ ወጣ ማለት ነው ከፌስቡክ ሲወጣ በቃ እኔም በቃ ዋትስአፕ አሁን ግን የለኝም ጀዋሊ አላወርድም ብሎኝ ነው ምንም ችግር የለውም አብሽር ደውለንም እንደውለን ራሱ በመደወል እንማማራለን አብሽር ምንም ጣጣ የለውም በርታ አብሽር ሞባይል የለህም ግን እኔ ደውልልሃለሁ በፈለክ ሰዓት አለኝ ሞባይል ሞባይል ቢኖረኝም በዚህም መደወል ይችላል አብሽር ምንም ችግር የለውም ሞባይል የታለህኒ መጫና ወርዳለሁ ታቀማላ እኔ ደውልልሃለሁ አንቺ አንተ ብቻ ለማማር ዝግጁን እንጂ ሁሌም ደውልልሃለሁ አብሽር ከፈለክ ሞባይል ሰጣለሁ መጃን ካለክ መጃን ከሌለ ለመደወል አታድርጎ ምን ይጋስናል ማለት ነው ታይም ችግር የለውም ወንድሜ እሺ በቃ በኋላ የሞባይልን ቁጥር ሰጣለሁ መጃን ካለክ መጃን ካለ እኔ ደውልልሃለሁ በርታ እሺ አይ መጃና ወርዳለሁ ችግር የለም ወንድሜ አሁን የሚጠይቀው ጥያቄ አለ ባጭሩ ምን ሊመለስልህ የሚችለው والله አሁን ባሁኑ በጣም ሁሉ ነገር ፍሪ ነው የሆነው መጥተው አስተዋሰም በቃ እሺ በኋላ እንገናኛለን እሺ አቢ እሺ በቃ ወንድሜ እሺ በርታ አላህ ያጽናህ አላህ ያጠንክርክ ጠንክርሽ አይ ከጎኔ ነኝ የፈለከው ነገር መጠየቅ ትችላለህ ያልገባው ነገር ካለ ለምን ሰለፍ የሚል ክርስቲያንም ካለ ወደ እኔ ታመጣለህ ከኔ ጋር መነጋገር መወያየት ትችላለህ እሺ እሺ ወንድሜ ታዲያ እሺ መልካም ቆይታ ነልክ ሰላም አለይኩም ማሪ ኮስተ ለምራሙ ዘለበረከ ስለዛ የኢየሱስን ነብይነትን በተመለከተ በክርስቲያኖች ዘንድ ራሱ አልጠፋ በኢየሱስ ዘንድና በሐራዞች ዘንድ አልጠፋ ኢየሱስ ነብይ መሆን በኢየሱስ ማለቴ በክርስቲያኖች ዘንድ ላይ ጠፋው ይየነበር ባጭሩ እንደምታውቁት ቀደም እንደተቀስኩት ማርቆስ ወንጌላ ይህ ጸራቢ የማርያም ልጅ ያዕቆብ ልጅ ያዕቆብ ይሁዳ የስምዖን ወንድም አይደለምን እህቶችስ በእኛ ዘንድ አይደሉምን አሉ ይሰናከሉበትም ነበርላል በዚህ በባይብል አንቀጽ ላይ ብዙ ነገር እና ያወሩት ይህ ጸራቢ ያሉ ነበር የኢየሱስ ጸራብነት ለኛ ምንም አይደለም አብዛኛው እኛ በግጠባቂዎችና አንተ በግጠባቂ ያለው አይደል አምላክ ከመሉት ክርስቶስ ግን ጸራብነትን ሰርቶ ያድግ ነበር የሰው ልጅ ለዚች የፈለ ነገር ቢሰራ ለህይወቱ ነው ስራው ክብር ነው በመሰረቱ እኔ ምን ይቀበት አይደለም የኢየሱስን ስራ ነገር ግን የኔ ጥያቄ አምላክን ወይ ጸራቢ ያሉ ነበርት ኢየሱስ ከዮሴፍ ጋር ሆኖ ከ12 ዓመት ቀጥሎ ከዮሴፍ ሙያን ተመሮ ከዛ በኋላ ራሱን ችሎ ጸራቢ ሆኖ እየሰራ የነበረው አምላክ ነበር አምላክ ስለሆነ ነው ወይ ነው እሱ ባጭሩ እዚህ ጋር እስራኤላኖች ሁሉ ይህ ጸራቢ ያለው የነበሩት አምላክ ነው ወይ ነው እኛ ጥያቄ የማርያም ልጅ አሉት መቼም አምላክን የኢክሌ ልጅ ብሎ አይጠሩም አይዶች ግልጽ ነው አምላክን የኢክሌ ልጅ ብሎ ከናከተ ጣጣው አይጠሩትም ያሉበት መንገድ ሲተት ቢሆንም ራሱ አምላክን የኢክሌ ልጅ ብሎ አይጠሩም በመሰረቱ ገና ቀጠሉት ያዕቆብ የዮሳ የይሁዳ የስምዖን ወንድም አይደለም ነው አሉት እህቶችስ ሁሉ በእኛ ዘንድ አለ አይደለም ነው ይላል እንደ ማቴዎስ ገለጻ ራሱ ማለት ነው ይሰናከሉበትም ነበር በሌላ ቦታ ላይ እንካስ ይህን ከወዴ ተገኛ ይያሉ ነበር የኢየሱስን ታምራቸው ማለት ነው ኢየሱስ ነብይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱን በቀር ሳይከበር አይቀርም ማለት ይላል የኔ ጥያቄ ኢየሱስ በዛን ሰዓት ሲያስተምር ከኢየሱስ የሰሙት በጆሮአቸው የሰሙት ሐዋርያቶች ሲይዘት ውስጥ ላይ ነበር ወይ ነው እኛ ጥያቄ አው ካላችሁ ደሞ ልሳ አንድ ሰው ኢየሱስን ነብይ በማለቱ ሲይዘት ውስጥ ላይ ነው ያለው ያ ሰው የገሃነም ነው የሚል አስተምሮት በእናንተ ዘንድ ላይ ካላችሁ እኔ የሚጠይቃችሁ ከኢየሱስ ነብይ ነኝ ያለውን አስተምሮት የሰሙት ሰዎች ሲይዘት ውስጥ ላይ ናቸው ወይ ነው መልሳችሁ አው ከሆነ ያሳሳታቸው ኢየሱስ ነው የሲተ ተስተምሮቶችን በማስተማር ያሳሰተው ማነው ኢየሱስ ነው ማ የሲተ ተስተምሮቶችን በማስተማር እሱ ነው ያሳሰተው ማለት ነው
አይ አይደለም እነሱ ያሉበት ይክል ነው ካላችሁ እናንተ ያላችሁበት ብለን እኛን ጠቃለን። ኢየሱስ ነብይ እንደሆነ አስተምሯል። የኢየሱስ ነብይነትን አምኖ ተቀብሏል። ኢየሱስ መልእክተኛ ነው ብሎ አስተምሯል። የኢየሱስ መልእክተኛነትን አምኖ ተቀብሎ ሞቷል። ያ ሰዎች ተጠቃሚ አይደሉም የምትሉት ከሆናችሁ ለጉታታቸው ኢየሱስ ተጠያቂ ሊሆን ነው። መጥቶ ያለው ነገር በማስተማር አምላክ ሆኖ ያለ ነብይ በማለት የምለው ይዛል እንደ ባይብሉ ገለጻ። አይ ኢየሱስ ትክክል ነው ካላችሁ ታዲያ እናንተ ወዴት ነው እየሄዳችሁ አላችሁት ብለን እኛን ጠይቃለን። ኢየሱስ ራሱ እኔ ነብይ ነኝ ብሎ እየተናገረ እናንተ አይ አይደለም የምትሉት ከሆናችሁ ወዴት ነው እየሄዳችሁ አላችሁት? ማያት እንችላለን። በዮሐንስ ወንጌል ምዕራፍ 17 ላይ ከቁጥር 3 ቀጥለን ስናየው እውነተኛ አምላክ ብቻ ይሆን ካለ አስምሮ እዚህ ጋር እውነተኛ አምላክ ብቻ ይሆን ካንተ ያላከውንም ክርስቶስን ያውቁ ዘንድ ይህች የዘላለም ህይወት ናት አለ። ዮሐንስ ቁጥር መጨረሻ ላይ ይሰጣቸዋለሁ ተረጋግጦ ኢንሻአላህ ጣልቃ የገባችሁ ስለሆነ ወይም በውስጥ መስፈርት አይቆኛል ይክላችኋለሁ። زيرو زيرو ستنان سدس السلام السلاث عرات هزيو سادوش يوهانس وينجيل مرافة سراسبات قطر سوستلاي ونتانيا عملاك يهون كانتن ብቻ ይላል እነተኛ አምላክ ብቻ ይሆን ካንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ህይወት ናት አለ። አንድ ሰው የዘላለም ህይወትን ማግኘት ከፈለገ እነተኛና ብቻ የሆነ አንድ አምላክን ማምለክና ኢየሱስ ክርስቶስን ነብይ እንደሆነ ማመንና መቀበል ነው የሚያሳየው። ታዲያ ላኢላሀ ኢለላህ ኢሳ ረሱልላህ የሚል ሰው ሲታት ውስጥ ላይ ናችሁ ሲታት ውስጥ ላይ ናችሁ ያሉት የምትሉት አሳሰብ ካላችሁት እናንተ ምን ላይ ናችሁ ያላችሁት? ኢየሱስ ብቻና እነተኛ የሆነ አንድ አምላክ እንዳለ ያስተምራል። እሱም ደግሞ ያላህ መልእክተኛ እንደሆነ ያስተምራል። الحياه العبديه ان يعرفوك انت الالهي حقيقي وحدك ويسوء المسيح الذي ارسلته انه يمروا وسلني عربኛ ባይብል ስለዛ ሐቂቃና እነተኛ የሆነ አንድ አምላክ እንዳለ ያስተማረ ከሆነ ይሄንን አስተምሮት እየጠጡ የነብሩት ሐዋርያቶች አንተ እንደላከኝም አመኑ እንዳለ ማቴዎስ ወንጌል ዮሐንስ ወንጌል ምዕራፍ 17 ቁጥር ከ8 እስከ 9 ባለው ላይ ወይም ከ6 እስከ 7 እስከ 8 ባለው ላይ ፈጀ ስላለ ለምን አለ ከአለም ለሰጠኝ ሰው ስምን ገለጠላቸው ያንተ ነብሩ የኔም ሰጣቸው ይላል። የሰጠኝን ቃል ሰጥ ይወሉ ሰጥ ካንተ እንደሆነ ያውቃሉ ካለው የሰጠኝን ቃል ሰጥቻቸዋለሁ ይላል 8 ላይ አንተ እንደላከኝም ያመኑ ይላል። ምንም አመኑላል መልካም ኢየሱስ መልእክተኛ እንደሆነ ያመኑ ሰዎች ገሃነም ውስጥ ላይ ናቸው የምትሉት አስተምሮት የራሳችሁ ፍልስፍናና ድቃላ ቃል ካልሆነ ምን ሊሆን ይችላል ነው የኛ ጥያቄያችን። ስለዚህ አሁንም ቢሆን ክርስቲያኖች ሆይ አትሳሳቱ። ኢየሱስ ከፍጡሮች አንዱ ከመልእክተኞች አንዱ ከተከበሩ ለአላህ ቅርብ ከሆኑት ባሪያዎች አንዱ ነው። ከዛ በዘለለ ኢየሱስ ለአንድ አመት እንኳን ነብይ አምላክ ሆኖ ያውቅ ለአንድ አመት ይቅርና ለግማሽ አመት ለአንድ ወር ለአንድ ሳምንት ለአንድ ሰዓት ለአንድ ሴኮንድ እንኳን ኢየሱስ አምላክ ሆኖ ያውቅ በመሰረቱ አምላክም አይደለም። ስለዛ የኢየሱስ ማነትና ምንነትን በዚህ መዝጋት እንችላለን። ነገር ግን አሁንም እኔ ያልኩ አለሁት የኢየሱስ ነብይነትን የተማሩት ሐዋርያቶች የኢየሱስ ነብይነትን ተቀብሎ የሞቱት ሰዎች ምን ላይ ነው ያሉት? ገሃነም ላይ ነው ወይስ ገነት ላይ ነው ያሉት? ኢየሱስ ነብይ ነው ብለዋል፣ መልእክተኛ ነኝ ብለዋል። ከራሱ ምንም እንደማያደርግ ተናግሯል። ከጊዜ በኋላ ህይወት እንደተሰጠ ተናግሯል። እነኛ አስተምሮቶችን እየጠጡ አድጎ የሞቱት ሰዎች ምን ላይ ነው ያሉት? ገሃነም ላይ አትሎ መቼ ማይገነስ ላይ ነው ካላችሁት ታዲያ እናንተ ወዴት እየሄዳችሁት ነው ይያልኩ ነው ያሉት። ኢንሻአላህ ያቆያ ቆራጣን ይያላችሁት ነው በዚህ ዘጋለው ኢንሻአላህ
በሌላ ሰዓት በሰፊ እንመጣለን። እንደ አጋጣሚ ወንድማችን ለመስለም ስለፈለገ ነው ወደ እናንተ ሄጅ የመጣሁት። አላህ ስብሐተላይ ሱንም ያጽነው እኛንም ያጽናን። ክርስቲያኖችም ከያላችሁበት አላህ ያውጣችሁ። ከዛ ካላችሁበት ህይወት ወደ እስላም እስካል መጣችሁ ድረስ በፍጹም ሲተተስ ላይ ናችሁ ያላችሁት። ወደ እስላም እስካል ተመለሳችሁ ድረስ በፍጹም እናንተ ጨለማ መንገድ ላይ ናችሁ ያላችሁት። ያሳለፋችሁበት ያላችሁበት ምናልባት አላህ ሂዳያ ሳይሰጥ እናንተ በዛ ይሄን ሳትማሩ ወደ እስላም ለመምጣት ሳትተር ወደ እስላም ሳትመጡ ከመጣችሁት ወይም ወደ እስላም ለመምጣት ፍላጎት ከሌላችሁት እየሄዳችሁበት ያለ መንገድ ሁሉ ጨለማ ነው። በክርስትና መንገድ ሄዶ ማንንም ሰው ገነት የሚገባ የለም። ከእስላም አፈንግጦ የፈለገውን ሃይማኖት ሳይይሞ የፈለገውን ነገር አቋቁሞ ቢሄድ ቀጥታ ወደ ጀሃነም እንጂ ሚገባ ጀነት ሊገባ አይችልም። ቀጥታ ወደ ጀሃነም እንጂ ወደ ጀነት ሊገባ አይችልም። ስለዚህ አላህ ሱብሃነሁ ወተዓላ እኛንም ያጽናን እናንተም ከያላችሁበት ጨለማ አላህ ያውጣችሁ። ቀደም እንደተናገርኩት ቁርአን ምዕራፍ 2 ምዕራፍ 3 አንቀጽ 84 ወይም 85 አካባቢ ላይ ከእስላም ሌላ ሃይማኖትን የሚፈልግ ሰው እርሱ በመጨረሻው ዓለም ከከሳሪዎች ነው የሚለው ራሱ። ስለዛ አንተ ከእስላም እስከወጣህ ድረስ የፈለከው ነው ሃይማኖት እስከተከተልክ ድረስ የከሰርክ ነህ። ኪሳራ ውስጥ ላይ ነው ያለው ማለት በመሰረቱ። ማንንም ሰው ከእስላም ወጦ የፈለገውን ሃይማኖት አቋቁሞ ቢሄድ ያ ሰው እመኑን ኪሳራ ውስጥ ክስረት ውስጥ ላይ ነው ያለው። ትለፋለ ምንም ሳትዝ ምንም ሳትጠቀም ጀሃነም ትገባለህ። አላህ ይጠብቀን። ያ ጀሃነም ደግሞ ለአማኞች ሳይሆን ለካዲዎች የተዘጋጀ ነው። አላህ ስብሐተላ ፈተቁ النار التي وقودها الناس والحجارة اعدت للكافرين የሚለው ለካዲያኖች የተዘጋጀ ድንጋይና እሳት ድንጋይና ሰው የሚቀጣጠል የሆነ እሳት ለካዲዎች የተዘጋጀ ነው የሚለው ቁርአን። ስለዛ ከእስላም ሌላ ሃይማኖትን እስከፈገፈክ እስከፈለክ ድረስ ከኢብራሂም መንገድ ያፈነገጥክ ከሆንክ መጨረሻው ጀሃነም ነው። እመኑኝ አሁን የሚነግረው መጨረሻው ጀሃነም ነው። ስለ እስላም ለማወቅ የእስላም አስተምህሮቶችን አንብቡ። ቅዱስ ቁርአን ብላችሁ አውርዳችሁ ማየት ትችላላችሁ። አሁንም ኢየሱስን ማምለክ ጥፋት ነው። ሰውን አምልኮ ገነት ማንንም እንደማይገባ እናንተ ታውቃላችሁ። ነገር ግን ሰውን ማምላክም ነው የምትሉት ነገር ታላብሳላችሁ። ፈጣሪ ነው ሊባል አይችልም በመሰረቱ። አንድ ሰው ሁለት ማንነትን አያመልክም። ሰው ማንነትና አምላክ ማንነት ሁለቱም ያ ፍጡር ነው ይሄ ፈጣሪ ነው። ለሁለት ፈጽሞ ልትገዛ አይችልም። ይሄ ልብ የማያምን ቀልብም የማይቀበል የሆነ አስተምህሮት ነው በመሰረቱ። እና ለነበረን ቆይታ በጣም አመሰግናለሁ። አላህ ሱብሃነሁ ወተዓላ ያጽናን ከክፉ ነገር ይጠብቃችሁ። ኢንሻአላህ ይቀጥላል። ነገም ኢንሻአላህ ሊመጣ ይችላል። ዛሬም ራሱ በሌላ ርዕስ መጣለሁ ብዬ ነበር። እንዳጋጣሚ ወንድማችን አገኝቼ አላህ ፍቆኝ ያው ሰልሟል ማለት ነው። ለነበረን ቆይታ በጣም አመሰግናለሁ። ሼር አደረጋችሁት የሰማችሁት ሁሉ አላህ ይጠብቃችሁ አላህ ይጠብቀን ከክፉ ነገር ማለት ነው። እንዲሁም ከሁሉም በሽታዎች በላይ በሽታ ማለት ኩፍር ነው። ከሁሉም ስቃይ በቃ ከብልሽት ሁሉ ብልሽት ማለት ኩፍር ነው በመሰረቱ ማለት ነው። አያችሁት ፈጣሪን የሚያውቀ ሰው ፈጣሪን በትክክል ያወቀ ሰው ከእውቀት ሁሉ በላጭ ሆነ እውቀት የሚያዘው ከእውቀት ሁሉ በላጭ ሆነ እውቀት ማለት ፈዓለም አንሁ ላ ኢላሃ ኢላላ አንደም ላክ እንዳለ ማመን አንደም ላክን ለይቶ ማወቅ ለተፈጠረበት አላማ የተፈጠረበትን አላማ ማሳካት ከእውቀት ሁሉ በላጭ ሆነ እውቀት ነው። አንድ መንግስት ሆኖ ሰውን ያመለከ ቢሞት ምንም አይጠቅመው ከጀሃነም ከመሆን ወደ ኋላ የሚልበት ነገር አይደለም። አንድ ዶክተር ሆኖ ሰውን ያመለከ ከአላህ ውጪ ሌላ ነካልን እየተገዛ ቢሞት በዚህ ዱንያ ላይ ቢለፋ ምንም ፋይዳ የለውም መጨረሻው ሰዓት ነው። አንድ ምንም ነገር የሌለ ደሃ አቂም የሌለ እውቀት የሌለ ለፈጣሪ አምስት ወቅት ሰላትን ሰግዶ ጌታይ ሆይ አንተ ነህ የኔ ፈጣሪ ያለ ሰው ከዛ ከዶክተር ከዛ ከመንግስት ይበልጣል። ዓለምን የሚያስተዳድር ለምን አይሆንም?
የዓለም መንግስት ለምን አይሆንም? ነገር ግን ያ ምስኪን ሆነ ሰውዬ ሲያገኝ በልቶ ጠጥቶ ያደራል፣ ሲያጣ በባዶ የሚተኛ ሰው ይበልጣል ከዛ ሰው ከመንግስት ባጭሩ ማለት ነው። ስለዚህ ከውቀት ሁሉ በላጭ ሆነ ውቀት ፈጣሪን ማወቅ ነው። አላህ ስብሐ ወተዓላ እሱን እንድናውቅ ስለረዳን እኛ ከሁሉም የተሻለ ሰዎች ነን። አላህ እስካጸነን ድረስ ድንበሮችን ጠብቀን ደግሞ ጀነት ለመግባት ወለም ጥረት ማድረግ የኛ ነው። ይሄን ለማለት ይፈልጋለሁ ማለት ነው። ስለዚህ አሁንም ቢሆን የፈለከው ነገር ብትሆን ሳይንቲስት በለው ዶክተር በለው የፈለከውን ነገር ሁን ፈጣሪን እስካላወቅ ድረስ ለአንተ ምንም የሚጠቅመው ነገር የለም። ከመንግስትነት መጀመሪያ ራሱን ሊያድን ይችላል ይገባል ራሱ የነገን የዘላለም ቤትን ሊያስተካክል ይገባል ማንንም ሰው። ከዶክተርነትም ከተለያዩ የሥራ ዘርፎችም ከዱንያዊ ሀብት ሁሉ የነገን ቤት ሊያስተካክል ይገባል። መንግስት ቢሆንም ከጀነት ከጀሃነም ሳት የሚተርፍ አይደለም። ፈጣሪን እስካለመለከ ድረስ ሀያል አምላካችን እስካልተገዘ ድረስ ለሱ ስጁድ እስካልወረደ ድረስ ለሱ እጅና እግርን አሳልፎ ራሱን አሳልፎ እስካልሰጠ ድረስ ካንቱ ነው። መንግስት አይሞትም ያለው ማን ነው? ማን ይሞታል? ነገር ግን አማሞታችን ካማራ አልሞትንም ይሄውና አልহামዱሊላህ አላህ ስብሐተላ የውድ ለውላችን ማማሞት ያስተማር ያስተካክልልን እና እኔ መስላል ያ እኔም ሊወጣ ነው ትንሽ ሌላ ፕሮግራምን ቅራስም ስላልኝ። والسلام عليكم ورحمه الله وبركاته ይመቻችሁ ሰላም ሁኑ ኢንሻአላህ ይመጣለው አልጠፋም በሰሞኑ ስራ ቢዚ አድርጎኝ ነው ወብላይ ተውፊክ ወሰላሙ አለይኩም ወራህመቱላሂ ወበረካቱ እና ቪዲዮን ሼር አድርጉ ዩቲዩብ አላችሁ ዩቲዩብ ላይ ሊቀቁ ፔጅ አላችሁ ፔጅ ላይ አውርዳችሁ መልቀቅ ትችላላችሁ ለነበረን ቆይታ በጣም አመሰግናለሁ አላማችን ሐሳባችን ሰውን ማገልገል እንጂ ጥቅም መፈለግ አይደለም ይመቻችሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ፈጣሪን ወደ ማምለክ መጥቷል ማለት ነው። አላህ ያጽናው ኢንሻአላህ። እና ሸሃዱ ከተሰማችሁ ላ ኢላሃ ኢላላህ ይሰማ አሸሃዱ አና መሐመደን አብዱላህ ወረሱሉሁ وأشهد أن عيسى ابن مريم عبد الله ورسوله الله أكبر باجر هنا أهون يا عمر بار بني الكربا ما يالله بارينا ملك تنيانا شبراني بسك كان دالله بستكر بحق ميكزام لكن لنهم እንደም ደግሞ ነብዩ መሐመድ ያላህ ባሪያና መልእክተኛ ናቸው ነው። ወአና ኢሳ ኢየሱስ አለይሂ ሰላም ኢብኑ ማርያም የመርየም ልጅ አብዱላህ ወራሱሉ ያላህ ባሪያና መልእክተኛ ናቸው ብለን የመስከረከው ማለት ነው። ግልጽ ነው። ባጭሩ ያው አላህ ሱብሃነሁ ወተዓላ የአማልክቶች አምላክ ነው። የፍጥረቶች ሁሉ ፈጣሪ ነው። ሰዎችን ካልነበረበት ያስገኘ ነው። ከዛ ውጪ የሚመለኩ አካላቶች ሁሉ ከጊዜ በኋላ የተገኙት ያላስገኙት የተፈጠሩ ያልፈጠሩ የሚበሉ የሚጠጡ የማያበሉ የማይጠጡ የሆኑ ናቸው። አጠቃላይ ሀያል አምላካችን አላህ ተዓላ እሱ ፈጣሪ ነው። የፈጠረን ደግሞ የሚያረዝቅ የሚያበላው የሚያጠጣ እሱ ነው። ለዛም ነው ቁርአን ወሁወ ይጥም ወላ ይጥሚናል እሱ አይበላም ግን ያበላል ሰውን አይመግ ለራሱ አይመገብም ያመግባል ሰዎች እንዲህ የሚበሉ አይ ለእያንዳንዱ ርስቅ ይለግሳል ማለት ነው። አላህ ሱብሃነሁ ከሚሰጥ እዚህ ጋር ቆም እንበልና ኢሳ አለይ ሰላም ይበላ ይጠጣ ነበር። ያ የሚበላው የሚጠጣው ርዝቅ ሀያል አምላካችን አላህ ስብሐ ወተዓላ ለሰው ልጅ ያዘጋጀው እንጂ ራሱ በራሱ የፈጠረው አይደለም በመሰረቱ ማለት ነው። አላህ ስብሐ ወተዓላ ሰዎችን እንደመፍጠሩ መጠን በዚህ ዱንያ ላይ ለእያንዳንዱ ለሰዎች የሚመገቡትን ለነሱ የሚመቸውን ለእንስሳዎችም እንስሳዎች የሚበሉትን የሚመገቡትን ለእያንዳንዱ ርዝቅን አዘጋጅተዋል። ለምሳሌ አንድ ቲል የሆነ ነገር ከላይም ከታችም ድንጋ ኖሮ ውስጥ ላይ ያለውን ራሱ የሚቀልበው አላህ ነው። ለሱ የሚበላውን ርዝቅን የሚለግሰው አላህ ነው ማለት ነው።
ልክ እንደዛው ሀያል አምላካችን አላህ ሱብሃነሁ ወተዓላ ኢየሱስን በእናቱ ሆድ ስሮ ፈጥሮ ያንከባከበ የነበረው በእናቱ ማህፀን ላይ ያለ ምንም ነገር እንዳይነካ ጠብቆ ከዛም ተወልዶ ወደ ሰማይ እስከማረግ ድረስ በአላህ ሱብሃነሁ ወተዓላ እጅ ነው። አሁንም በአላህ ሱብሃነሁ ወተዓላ እጅ ነው። ዞሮ ዞሮ በሱ ቁጥጥር ስር ነው ያለው። ስለዚህ ሀያል አምላካችን አላህ ሱብሃነሁ ወተዓላ ኢየሱስንም እያመገበ ነበረ። ፈጣሪ ነው። وهو يطيم ولا يطعم اسو يا بلال يا تطال يا مغبال لراسو غنا يمغبن يسوسم حيالو املاكاچن الله ستا ياسقمطون سيسا ياسقمطون رزق نبر يفطرون رزق نبر يبلاي نبرو سلاذا يسوس راسوم الله يفطرو كفطرانوچ عندو نو يبلانا يتتا ينبروم الله سبحانه لا يفطراچون كفطراچو ميغبوچ كفطراچو رزقوچ አንድ የሆነው ነው ማለት ነው። ባጭሩ ታቾ ባሮች ኢየሱስ አንድ ነው። አላህ ስብሐ ወተዓላ ለኢየሱስም ጭምር ነው። ኢየሱስንም ጭምር የሚያራዝቀው አላህ ነው። ካልነበረበት ያስገኘው በእናቱ ማህፀን ያላባት እንዲወለድ እንዲፈጠር ያደረገው አላህ ነው። اذا قضى امرا فانما يقول له كن فيكون አላህ ስብሐ ወተዓላ እንደ ነገር ለመስራት ከፈለገ ለዛ ነገር ሁን ነው የሚለው። ኢየሱስን ሁን በማለት በሴት ማህፀን ቀርጾ በሴት ማህፀን እንደው ደግሞ አላህ ስብሐ ወተዓላ ተጸንሶ እንዲወለድ አደረገው። ልክ እንደዛው ለዛ ህፃንም አላህ ስብሐ ወተዓላ ርዝቅን እየለገሰ ነበረው አላህ ነው። ከየትም አልመጣም። እናትንም ሆነ አጠቃላይ ፍጥረታትን የሚያመግበው ፈጣሪ ነው። የሚያጭን የሚጠጡት ነገር የሚሰጠው አላህ ነው። ስለዛ በዚህ ዱንያ ላይ የሚመለኩት ከአላህ ውጪ ያሉት ሁሉ ጠፊዎች ናቸው። ከጊዜ በኋላ የተገኙት ከዛም በኋላ መጨረሻ ያላቸው ናቸው። እዚህ ላይ አንድ ጥቅስ እንየው። ባይብል ላይ ማለት ነው እና ወደ ቁርአን እንተውና ያው ክርስቲያኖች አብዛኛው ጊዜ እንትን ስለሚሉት መጽሐፈ ኢዮብ ምዕራፍ 34 ቁጥር 15 አካባቢ ላይ መስለኛል ቦታውን ላንብብላችሁ። መጽሐፈ ኢዮብ ምዕራፍ 34 ቁጥር 15 አካባቢ ላይ ማለት ነው። ሲጋ ለባሽ ሁሉ ባንነት ይጠፋል፣ ሰውም ወደ አፈር ይመለሳል ይላል። ስለዚህ እዚህ ጋር ሲጋ ለባሽ ሁሉ እያንዳንድ እንደሚጠፋ ነው የምናገረው። እንደ ባይብሉስና ኢየሱስ ሲጋ ለባሽ ነው፣ ግን እግዚአብሔር የሲጋ ለባሾች ሁሉ አምላክ ነው በመሰረቱ ማለት ነው። በባይብል ደረጃ ካይደን የኛ ጥያቄያችን ሲጋ ለባሽ ሁሉ በአንድነት የሚጠፋ ከሆነ በአንድነት ከመጠፉት አንዱ የሆነው ነገር እንዴት ልታመልኩት ትችላላችሁ? ክርስቲያኖች ሰውን ወደ አፈር ይመለሳል አይደል? ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ሰው ነኝ ብሏል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ በእግዚአብሔርና በሰማካከለ ያለው መካከለኛ ተብሏል። ሐዋርያት ሥራ ምዕራፍ 7 ቁጥር 54 እስከ 56 ባለ ላይ ቢታዩት በአብ ቀኝ የተቀመጠ ሰው ተብሏል። ማቴዎስ ሉቃስ ወንጌል ምዕራፍ 4 ቁጥር 37 ላይ የሰው ልጅ ተብሏል። ማቴዎስ 4:4 ካብን ላይ ወይም ከ4 እስከ 5 ባለ ለራሱ ሰው ተብሏል። ሰው በእግዚአብሔር ፊት በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ይላል። ራሱን ሰው ያለ ነበር። ሌሎች ቦታዎችም ላይ ኢየሱስ ራሱን ሰው በማለት ገልጾታል። ስለዚህ ባይብሉ የሚናገረው ሰውም ወደ አፈር ይመለሳል ነው ይላል ያለው። ይቆራረጣል ይላችሁት ነው ከናንተ ሊሆን ይችላል ممكن ወይም ከኔ። ስለዚህ ባይብሉ የሚናገረው ሲጋ ለባሽ ሁሉ በአንድነት ይጠፋሉ ካላ ይህ ኢየሱስ እኔ ሰው ነኝ ይላል የነበረው ኢየሱስ ሲጋ ለበሰ ነው ወይስ አይደለም ነው? ሲጋ ለብሷል ባጭሩ ማለት ነው። ኢየሱስም ራሱ ይናገር ነበር ሲጋ የደካማናት እንደዚህናት ይያለ ነበር። ሲጋውን ወሰደው ከማርያም ነው በመሰረቱ። ታዲያ ባይብሉም ይናገረው ምንድነው? ሲጋ ለባሽ ሁሉ ማንነት እንደሚጠፉት ነው የሚናገረው። ክርስቲያኖች ምን ነካቸው ነው የኛ ጥያቄ? ስለዛ ሰውም ወደ አፈር ይመለሳል ሲል ኢየሱስም ወደ አፈር እንደሚመለስ ነው የሚናገረው። ምክንያቱም ሰው ነው እና ማምለካቸው ምኑ ነው ጥቅሙ ነው? እዚህ ለዚህ ልጅ እንደተናገርኩት ሁሉ ከአምላካችን አላህ ስብሐተላ ውጪ ያለው ሁሉ ጠፊ ናቸው አጠቃላይ ማለት ነው። ምንም የሚቀር አይደለም። ወላ ሰማይ ወላ ምድር ወላ ድንጋይ ወላ ምናምን ምንም የሚቀር አይደለም። ጠፊ ናቸው። ከጊዜ በኋላ ተገኙ ሁሉ ይጠፋሉ። ኢየሱስም ቢሆን ህይወትን ያገኘው ከጊዜ በኋላ ነው። እስኪ በሰከነ አእምሮ ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ ያለውን አንብቡ። አብ በራሱ ህይወት እንዳለ ለወልድም እንደ በራሱ ህይወት እንደሆነ ሰጥቶታልና ይላል። አባራሱ ህይወት እንዳለው ለወልድም እንደባራሱ ህይወት እንደሆነ ሰጥቶታልና። ስለዚህ ኢየሱስ ከጊዜ በኋላ አይደል ወይ ህይወትን ያገኘው? አው ካላችሁ ከጊዜ በኋላ የተገኙ ሁሉ ፍጡር ናቸው። ፍጡር ደግሞ መጨረሻው አለ በመሰረቱ ይሞታልም
መጨረሻ ያለ ነገር ነው ጅማሬ ያለ ነገር ሁሉ ትንቢተ ኢሳያስ ላይ በተለይም ኦርቶዶክሶች ያምናሉ ሃይማኖት አቦ ላይም ከዚህ ፍታ አይተናል ትንቢተ ኢሳያስ ምዕራፍ 49 ከቁጥር 1 ባለው ላይ ማለት ነው ደሴቶች ሆይ ስሙ እናንተ በሩቃላችሁ አህዛብን ምጥላል እግዚአብሔር ከማጸን ጠርቶኛል ከእናቴ ወድ ጀምሮ ስሜን አንስቶኛል አፈንም እንደ ተሳላ ሰይፍ አድርጎኛል በእጄ ጥላ ሰውሮኛል እንደ ተሳላ ፈላጻ ማድርጎኛል እዚህ ጋር ከእናቴ ሆድ ጀምሮ ስሜን አንስቶኛል ነው ከማህፀን ጠርቶኛል ከእናቴ ሆድ ጀምሮ ስሜን አንስቶኛል ኦሬዲ ኢየሱስ ከማህፀን የተጠራ ከእናቴ ሆድ ጀምሮ ስም የተወሳ ነበር ማለት ነው ለዛም ነው ኢየሱስ ፍጡር ነው የምንለው ዮሐንስ ወንጌል ሉቃስ ወንጌል ምዕራፍ 1 ቁጥር 26 እስከ 30 ባለ ለብታት እነሆ ተጸንሻለሽ ወንድ ልጅም ትወልጃለሽ ነው ባጭሩ የሚለው ስለዛ ተጸንሶ የሚወለድ ሁሉ አምላክ ነው ወይ ነው ከጊዜ በኋላ ያልነበረ የሚጸነስ የሚወለድ ነው በመሰረቱ ሌላው ገላትያ ምዕራፍ 4 ቁጥር 4 ላይ ቢታዩት ኢየሱስ ከሴት ተወለደ ነው የዘመን ፍጻሜ መደረሰ ጊዜ እግዚአብሔር ከሕግ በታች ሆኖ ከሴት ተወለደ ነው አንድ ልጅን ላከ ነው የሚለው በመሰረቱ ስለዛ ባይብሉ ይሄንን ነው የሚናገረው በዚያን ቀጽ ላይ እንደ ለልጁ እንዳነሳው ሁሉ ማለት ነው ስለዛ ምን ለማለት ነው የመጣሁት እኔም ትንሽ ቢዚ ነኝ ብዙም ሰዓት አለኝ አይደለም አልሐምዱሊላህ ወንድማችን ወደ እስልምና ገብቷል እስልምና ይቀጥላል ሁሌም ማለት ነው እስላም ይስፋፋል በመሰረቱ ማለት ነው አህለል ባጢል የፈለገ ያክል ዲን ፈራገጥ ምንም የሚያመጣ ነገር የለም ከኛ የሚጠበቀን እኛ የቻልነውን ልክ መስራት ነው በመሰረቱ ማለት ነው ሃይማኖታችንን በትክክል በተገቢው መልኩ ማስተማር ነው ከኛ የሚጠበቅብን የቻልነው ሰው ሁላችንም ማለት ነው ያልቻልነው ደግሞ የሚያስተምሩትን ሼር ማድረግ እንደኛ ማለት ነው ስለዚህ አይኑ አላህ ስብሐት ላይ እውቀትን ከሚቀስሙት ሰዎች ያደርጋል እንደም ደግሞ ክርስቲያኖች ሆይ ሁሌም የምናገረው ያላችሁበት የኖራችሁበት ያሳለፋችሁበት ሁሉ ጨለማ ነው እነተን ነው የሚላችሁ ሰውን ማለክ ጀነት ሊያስገባ አይችልም ፈጣሪ ያ ፈጣሪ አንተን የፈጠረው እሱን እንድታመልክ ነው በመሰረቱ ለዛም ነው ቁርአን ወማ ኸለቅቱል ጂንነ ወል ኢንሳ ኢላ ሊያዕቡዱን ብዙ ተባዙ ምድራን ሙሏት የሚል አስተሳሰብን ብቻ ሳይሆን ያንን ፈልጎ ብቻ ሳይሆን ፈጣሪ የፈጠረው እሱንም እንዳመልኩት ጭምር ነው የፈጠረው ብዙ ተባዙ ምድራን ሙሉት የሚል አስተሳሰብ ይኖርማ አባዳ ምክንያት ለምን ከገነት ይባረራል ብዙ ተባዙ አይደለ ተባልከው ለምን ትጠየቃለህ በፈለከው ነገር ዘና ብለ ማኖር ትችላለህ በርግጥ ብዙ ተባዙ የሚል አስተሳሰብ ብቻ አይደለም አንተን በዚህ ዱንያ ላይ እንድትገኝ ያደረገው ኢየሱስም ፈጣሪን ለማምለክ ከተፈጠሩት አንዱ ነው ፈጣሪን ለመታዘዝ ከተፈጠሩት አንዱ ነው ለዛም ነው ዮሐንስ ወንጌል ምዕራፍ 4 ቁጥር 21 ከካብ ላይ እስከ 22 ባለው ላይ እኛ ለምናውቀው እንሰግዳለን ላል ኢየሱስ ስለዚህ ለሚያውቀው የሚሰግድ የሚያውቀውን የሚያመልክ አንድን ፈጣሪ የሚያመልክ ነበር ለዛም ነው አንደኛ ቆሮንቶስ ማርቆስ ወንጌል ምዕራፍ 12 ቁጥር 29 እስከ 30 ባለው ላይ ቢታዩት እከሊስታር አንደኛ ቆሮንቶስ ምዕራፍ 12 ምቅርታ ማርቆስ ወንጌል ምዕራፍ 12 ከቁጥር 29 እስከ 30 ባለው ላይ ቢታዩት ምንድነው የሚለው ኢየሱስ ከተዛዛይቱ ፊተኛ ሁሉ ፊተኛቱ ማንችኛቱ ናስል እስማ ያ እስራኤል አርቡ ኢላሁነ ረቡን ዋሂድ ጌታ አምላካችን አንድ ጌታ ነው ስለዛ ያንን አንድ ጌታን ለማምለክ ለአንድ ጌታ ለመገዛት አንድ ጌታን ሊገዛ ነው የተፈጠረው በመሰረቱ ስለዛ እኔም ሞንቁ ኢየሱስ የሰው ልጆች ሁሉ የተፈጠሩበት አላማ አንድ ፈጣሪን ለማምለክ ነው ያ ለመመለክ አይደለም የተፈጠረው በመሰረቱ ማለት ነው ስለዛ ራሱን ለማምለክ የተፈጠረ ነው እኛም ለማምለክ የተፈጠረነን አንድ አምላክን ወደ ማምለክ ነው እንዛሃዱ ሰለስቱ ወእንዘ ሰለስቱ አህዱ ወይተዋህዱ በመለኮት የሚባለው አስተምሮት ነቢያቶች የማያውቁት ኢየሱስ የማያውቅ አይደለም ሌላ ነገር ይቀርና ማን ነው ጳውሎስ ራሱ የማያውቅ ነው አንድ ስሉ 3 3 ስሉ 1 የሚባል አስተምሮት ማለት ነው ስለዚህ ከእንደዚህ አይነት ነገር ይቃጩ አንድ ፈጣሪን በአካል በመለኮት አንድ የሆነውን አላህ Subhanahu Wa Ta'ala ለማምለክ تعالوا الى كلمه سواء بيننا وبينكم በእናንተና በእኛ መካከል ትክክለኛ ወደ ሆነችው ቃል ነው የሚለው እርሱም አላህን እንጂ ሌላን ላንገዛ በሱ ላይ ማንንም እንዳናጋራ ከፊላችን ከፊሉን ወዳጃ ምንድነው ረዳት አድርጎ አማከ ላይዝ ነው ባላችን የሚለው ቁርአኑ ማለት በመሰረቱ ስለዛ ባጭሩን ይመስላል ጥያቃላችሁ እስኪ አይሻንስ ጥያቃካላችሁ እስኪ ለማንኛውም ጨርሻለሁ
ሊወጣ ነው። እስኪ 2 ደቂቃ ቢያንስ 3 ደቂቃ ልስጣችሁና ጥያቄ ካላችሁ። ስህተት ነው የምትሉት ካላችሁ ሊጋብዛችሁ ራሱ። ለማንኛውም ጥያቄ ያላችሁ ይመስለኝም ለነበረን ቆይታ በጣም አመሰግናለሁ። ቁርአን የምትማሩበት አልጠፋም ሐቂቀታን እኔም እየተማርኩ ነው ያለሁት ማለት ነው። የቁርአን ግሩፕ ከሌላችሁ Telegram ላይ ብዙ ግሩፖች አሉ። በተለይ ሴቶችም ሆነ ለወንዶች ማለት ነው። እዛ ላይ መቅራት ትችላላችሁ። ከሌላችሁ በውስጥ መስመር አናግሩኝ ሊንክ ሰጣለሁ። የዋትስአፕም አለ የቴሌግራምም አለ። በዚህ ሰዓት እኮ የሚቀራ ሰው እንጂ የጠፋው የሚያስቀራው ኡስታዝ በፍጹም አልጠፋም። ተውሂድን የሚያስተምር ኪታቦችን የሚያስቀሩ ኡስታዞች በፍጹም አልጠፋም። ነገር ግን እኛን እንተይተናል ነው። አላህ ስብሐት ለየነን እንቅልፍ ያንሳን በመሰረቱ ማለት ነው። ጥያቄ አለኝ። ያ ረዲ ተዋዶ ልጅ ካፊር ባለቤት ሀገር ሊኖር አይገባም እንዴት ታየዋለ? አ ጥያቄ አለኝ። እስላም በቁርአን መሰረት ካፊር እስኪ ሐሶይ ካላስ ጉላ ና እስኪ ግባ ያረድ ግባና እስኪ ንወያይ ግልጽ አድርግልኝ ማለት ነው። ለምን ቀይ ተይዛ ላይ ያረድ በመሰረቱ በእስላም ሀገር ላይ ካፊር አይኖር የሚል ሐሳብ የለም እንዴ? አሉ አይደል? የሳውዲ ለምሳሌ ሙስሊም ሀገር ናት አይደል? ብዙ አሉ እኮ ህንዶች አሉ ነርስ ሆነው የሚሰሩት። ኢትዮጵያ ወራሱ ይቃለ የራሱን ሃይማኖት እንደፈለገ የሚያካሂድ በመሰረቱ ማለት ነው። ይሄ እዚህ ላይ እንደተባለው ሁሉ ወሬ ብቻ ነው በመሰረቱ ማለት ነው። ቁርአን ምዕራፍ 2 አንቀጽ 256 ላይ ላ ኢክራሃ ፊዲን ነው የሚለው በሃይማኖት ማስገደድ የለም። ምዕራፍ 18 ቁጥር 29 አካባቢ ላይ መስለኛል ፈመንሻ ፈልዩሚን ወመንሻ ፈልየክፍር የፈለገ ይማን የፈለገ ይቃጭ ነገር ግን ለካዲዎች ጀሃነምን አዘጋጅተናል መስተንግዶ አለ ነው የሚለው መሰረቱ። አላህ ሱብሃነ አንተን በውለት ተላም ሊቀጣ አይፈልግም አይበድልም በመሰረቱ። ምክንያቱም ነፃ ምርጫ ሰጥቷል። በነፃ ምርጫ አንተ የፈለከውን ነገር መጠቀም ትችላለህ። ነፃ ምርጫ አለክ መብት ግን የለህም። ከእስላም ልትወጣ ምንም አይነት መብት የለም። ነፃ ምርጫ ግን አለክ። መብት የሚባለው ሰርታ የማትጠየቀው ነገር ሁሉ መብት ነው። ለምሳሌ እኔ ዛሬ ዶሮና የከብት ስጋና የዶሮ ስጋ ኖሮኝ ከዛ ከሁለቱ የፈለኩትን መብላት መብት ነው በመሰረቱ ማለት ነው። መብት የሚባለው በልታ ሰርታ የማትጠየቀው ነገሮች ሁሉ መብት ናቸው። ግን ነገ አንተን የሚያውቅ ሰው የሚያስጠይቅ ነገር ሁሉ መብት አይደለም። ነፃ ምርጫ ነው። እስላም ማንም ሰው የፈለገውን ሃይማኖት የመከተል ነፃ ምርጫ አለው። ፈመንሻ ፈልዩሚን ወመንሻ ፈልየክፍር ሐቁ ከተገለጠ በኋላ ይፋ ከወጣ በኋላ አላህ ስብሐተላ ሁሉም ነገር ግልጽ አድርጎ ነብያቶችን ከላከ በኋላ ማንም ሳፋሽ አሻፈረኛ ነው የፈለገውን ማምለክ ይችላል። ወላ ድንጋይ ወላ መጻፍ ወላ ራሱን ወላ ሰይጣን ወላ ነፍስያውን የፈለገውን የማምለክ ነፃ ምርጫ አለ። ግልጽ ነው። ከዛ በዘለለ ግን ዛሬ ላይ ኤከሌ ክርስቲያን ነውና ግደሉ የሚል አስተምሮት ይሄ ቤተ ክርስቲያን የሚታስተምር የቅዠት አስተምሮት ነው። ምናልባት ሉቃስ ወንጌል ምዕራፍ 17 ምዕራፍ 19 ቁጥር 27 ላይ እና እነዛ በላያቸው ሊነግሳሉ ደዶቲን ጣላቶችን ወደዚህ ያምጣቸው በፊትም እረዳዋቸው የሚል የኢየሱስ አስተምሮት አድርጋ ካሆነ ምንም ችግር የለውም። ቁርአን መሰረት እስላሞች ከካፊር ባለበት ሀገር መኖር አይፈቀድላቸውም ወደ እስላም ሀገር መሰደድ አለባቸው ይላል። ና ግባና ይኸው ለምን ቀይት ይዛለ በማስረጃ እንነጋገራ። ያሬድ የተዋዶ ልጅ የተዋዶ ተማሪ ነው የሚለው ቀይት ያዘ እንደዛ ከሆነ እኮ ቀይ በኮመንት ብቻ ምንም ፋይዳ የለውም በመሰረቱ። ይሪቁንስ እስኪ አንተ ወላሂ ቀይ ያዘ ነው ራሱ
እንዳሳያችሁ ቀይ እንደሚይዝ ማለት ነው። ያው ይሄው እሱ ነው ቀይ ያዝ ያለው ማለት ነው ሰው። ስለዛ ቀይ ማያ ሳይሆን ከፈለክ ገብታ እንደፈለከው መጣየት ይችላል። ምን ነው ልብ ካለ ያልክ ሹመት እኔ እንዲለኝ ማን ነው ይሄ እዚህ ጋር ማን ነው? ሹመት ጸጋይ ነው። ሹመት ጸጋይ ነው መሰለኝ የሚለው እኔ እናስገባኝ ለማለት ነው። ቀይ ያዝክ እኮ ምናልባት አንተ እኔ እናስገባኝ ለማለት ፈልገህ ከሆነ ቀይ ያዝክ አንተም ራሱ። እሺ ያረድ ግባየው ለማንኛውም ሰዓት የለም እያልክ ይህን ያልቆየው ጥያቄ ካላችሁ ማስተናገድ ይችላለሁ። ከዛ በዘለላ የዓለምንን ዛዛታ እንትን መቀመጥ የለብኝም። አንድ ጥያቄ እስኪ ባጭሩ መልስልኝ። ለምንድን ነው በሰንበት ቀን የሚሰራ ሰው ይገደል የሚለው? ኦሪት ዘጸአት ምዕራፍ 31 ከቁጥር 12 እስከ 15 ባለው ላይ በሰንበት ቀን የሚሰራ እንዲገደል እግዚአብሔር ያዛል። መልስልኝ እስኪ ያንን። በሰንበት ቀን ከቤት እንዳትወጣ ከልክለዋል። በነገራችን ላይ ይሄ ማን ነው መጽሐፈ ሄኖክ ላይ መጽሐፈ ኩፋሌ ላይ ራሱ አለ። በመሰረቱ ከምዕራፍ 10 ምናምን አካባቢ ይመስለኛል አለ ራሱ። በሰንበት ቀን ከቤት መውጣት በጣም የተከለከለ ነው። ግን ያ ከቤት አትውጡ የሚል አስተምሮት ያለ አይመስለኝም። በዚህ ሰዓት ላይ ኖረም አልኖረም በሰንበት ቀን የሚሰራ ይገደል ይላል። ለምንድን ነው የሚለው እስኪ አስቀምጥልኝ። ቆይ ሹመት ነው የሚለው አረም መጥቶብኝ ነው እያልክ ነው። ያው ደውያለሁ እኔ ማንሳ ምንም ችግር የለም። ኦኬ አንተ ትሻላለህ። አስገባኝ ወገኔ። አንተ ጋር ኔትወርክ የለም መሰለኝ። እስኪ በእርግጥ ተቀብላል። ኮኔክቲንግ እያለ ነው። ኢንተርኔት እየፈለገ ነው መሰለኝ። እያስገባ ነው በእርግጥ አንስተሃል። አንተ ትሻላለህ። አዎ በሰንበት ቀን የሚሰራ ይገደል ይላል ባይብል ባጭሩ ማለት ነው። እሺ ወገን እስኪ አሁንም መልሰህ ኮሜንት ላይ ጻፍልኝ። ላንብብላችሁ እንደ ኦሪት ዘጸአት ላይ ኦሪት ዘጸአት ምዕራፍ 31 እግዚአብሔር ሙሴን እንዲህ ስል ተናገረ ይላል። ኦሪት ዘጸአት ምዕራፍ 31 ቁጥር 12 እግዚአብሔርም ሙሴን እንዲህ ስል ተናገረው፣ ለእስራኤል ልጆች እንዲህ ብለን ይገራቸው፣ እኔ የሚቀድሳችሁ እግዚአብሔር እንዲሆን ታውቁ ዘንድ በእኔና በእናንተ ዘንድ ለልጅ ልጃችሁ ምልክት ነውና ስለዚህ ለእናንተ ቅዱስ ነውና ሰንበትን ጠብቁ። የሚያረክሰው ሰው ሁሉ ፈጽሞ ይገደል። ስራንም በእርሱ የሰራ ሰው ሁሉ ከአሕዛብ መካከል ተለይቶ ይጥፋ። ስድስት ቀን ስራን ስራ፣ ሰባተኛ ቀን ግን ለእግዚአብሔር የተቀደሰ የእረፍት ቀን ነው፣ የእረፍት ሰንበት ነው። በሰንበት ቀን የሚሰራ ሁሉ ፈጽሞ ይገደላል። ግልጽ ነው። ደውልልኝ። ያው ደውያለሁ። ኢንተርኔት የለም በአንተ ስልክ ወገኔ። ችግሩ በአንተ ስልክ ነው። አንስታል ግን ስልክ አያስገባም። የማስገባት አቅም የለም ወይም ኔትወርክ በሌለበት ቦታ ላይ ሆነ ሊሆን ይችላል።
ماشي كرسانة ده يوسف رومان ايو يو. እሺ አንዳንድ ትጭናለ ሰው ሲያስገባ ደግሞ ቀይ ትይዛለ። አራተው አዎ፣ እግዚአብሔር 7 ቀን ስራን ሰርቶ ማለት 6 ቀን ከፈጠረ በኋላ 7ኛው ቀን የእረፍት ቀን ነው። ልደቱን ላክብረዋል። እሺ ማሜ ገብተዋል፣ ሂዱና ተከታተሉ። እኔ ወጣ ነው ራሱ ቅድም ወገናችን ሊጓ ሊጓ ስላለ ነው። በእርግጥ ስልክ እየሰራ አይደለም። ዩሱፍ ማን ነው? ዩሱፍ ነው ዮሴፍ ነው የሚባለው። ቀይ ትያዘ አንስ ከደወሉ ለምን ቀይ ትይዛለ? ዝም ብላ አንዳንድ ትጭናለ ቀይ ትይዛለ። እሺ ለነበረን ቆይታ በጣም አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ይመቻችሁ፣ ምችት ይበላችሁ። ባይ